سلام يه كانا زينا كمشانو يالتو وانو انا زيناوچ የጅቡቲ ፕሬዝዳንት ኢስማኤል ኦማር ጊሌ በሶማሊያና በኢትዮጵያ መካከል ባለው ሁኔታ ላይና በሱዳን ወቅታዊ ጉዳዮች ላይ ለመወያየት የምስራቅ አፍሪካ በየነ መንግስታት ወይም ኢጋድ አስተኳይ ጉባኤን ጠሩ። የጅቡቲ ሪፐብሊክ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ትላንት ባወጣው መግለጫ ላይ ጅቡቲ እንደ ኢጋድ ሊቀመንበርነቷ ስብሰባውን እንደጠራች የገለጹ ሲሆን ጉባኤው በኡጋንዳ ፕሬዝዳንት ዩዌሪ ሙሴቪኒ መሪነት በኡጋንዳ በቀጣዩ ሐሙስ ማለትም በጥር 9 ቀን 2016 ዓ.ም እንደሚካሄድም ገልጿል። መግለጫው ይፋዊ ግብዣውን ሁሉም አባል ሀገራት ለአፍሪካ ህብረትና ለዓለም አቀፍ አጋሮች እንደሚልክ ያሳወቀ ሲሆን አባል ሀገራቱ በታቀደው ቀንና ቦታ እንዲገኙ ማሳስቧል። ኢጋድ በሱዳን ጉዳይ ላይ ከወር በፊት አስቸኳይ ስብሰባ ማድረጉ የሚታወስ ሲሆን ስብሰባውም ሁለቱ የሱዳን ተዋጊዎች ዘላቂ የተኩስ አቁም ስምምነት ለማድረግ ለመወያየት መወሰናቸው ይታወሳል። ታህሳስ 22 ቀን ኢትዮጵያ በኤደን ባህረ ሰላጤ የወደብ አገልግሎትና ወታደራዊ ቤዝ ሊዝ ለማድረግ ከሶማሊላንድ ጋር ውል መፈራረሟንና ለሊዙ ዋጋ የኢትዮጵያ አየር መንገድ ድርሻ ለመስጠት መስማማቷን ተከትሎ የሶማሊያ መንግስት ግዛቴ ከበር የሚል ተቃውሞ በማሰማት ስምምነቱን ህጋዊ መሰረት የሌለው ብላለች። ራስ ገዝ ሆና የምትተዳደረው ነገር ግን ሶማሊያ የግዛቴ አካል ናት የምትላት ሶማሊላንድ ኢትዮጵያ እውቅና እንደምትሰጣት የገለጸች ሲሆን ሶማሊያ ስምምነቱን ለማጠልሸት የምታደርገውን ጥረት አውግዣለሁ ማለቷ ይታወሳል። በኋላ አሜሪካ፣ ቱርክ፣ ጅቡቲ፣ አሜሪካና የአፍሪካ ህብረት የሶማሊያ ሉዓላዊነት እንዲከበር ጥሪ ማቅረባቸውም ይታወሳል። ትላንትና ደግሞ ቻይና የሶማሊያ የግዛት አንድነት እንዲከበር ጠይቃለች። ሶማሊላንድ ከዚህ በፊትም ራሷን ችላ የተለያዩ የሁለትዮሽ ስምምነቶች ላይ መድረሷን ትናገራለች። ተደራዳሪዎች ፍላጎት ስካላቸው ድረስ መንግስት አጥቀው ከመንቀሳቀሱ ኃይሎች ጋር የሚያደርገው ድርድር መቀጠል አለበት ብሎ እንደሚያምን የሰላም ሚኒስቴር ገለጸ። የሰላም ሚኒስቴር በእናልፋ አንዱ ዓለም ትላንት በህዝብ ተወካዮች ምክር ቤት ካባላቱ ለተነሳላቸው ጥያቄ ማብራሪያና ምላሽ በሰጡበት ወቅት በአማራ ክልል ታጥቀው ከመንቀሳቀሱ አካላት ጋር ንግግርና ድርድር ለማድረግ ተሞክሮ እንደሆነ እንዲሁም በኦሮሚያ በተለምዶ ኦነግ ሸኔ ከሚባለው ቡድን ጋር ቀጣይ ድርድር ለማድረግ ታስቦ እንደሆነ ተጠይቀው ነበር። በኦሮሚያ ክልል የተለያዩ አካባቢዎች መንግስት ጋር ውጊያ ማካሄድ ከጀመረ 5 አመታት ያስቆጠረውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሚያዚያ 2013 ዓ.ም በህዝብ ተወካዮች ምክር ቤት በአሸባሪነት መመደቡ ይታወሳል። ባለፈው አመት ሚያዚያ ላይ ደግሞ መንግስት በይፋ ከዚህ ቡድን ጋር በዳሬ ሰላም ድርድር መጀመሩና የድርድሩ ሁለተኛ ዙር ደግሞ በተያዘው አመት ከጥቅምት ወር መጨረሻ አካባቢ ጀምሮ ለሁለት ሳምንታት ተከናውኖ ህዳር 11 ቀን 2016 ዓ.ም ያለ ስምምነት መጠናቀቁ መዘገቡ ይታወሳል። የሰላም ሚኒስትሩ ከታጠቁ ኃይሎች ጋር ችግር ሮችን በንግግርና በውይይት ለመፍታት በመንግስት በኩል በርካታ ጥረቶች እየተደረጉ መሆናቸውን ገልጸው በአማራና ኦሮሚያ ክልል ያሉትን ችግሮችን በሰላማዊ መንገድ ለመፍታትና ወደ ድርድር ለመምጣት መንግስት ጥረቶችን እያደረገ እንደሆነና ቁርጠኛ መሆኑን ገልጸዋል። አሁን በሀገሪቱ ያሉት ችግሮች ከድርድር አልፎ የሚሄዱ ናቸው ብለው እንደማያምኑ የገለጹት ሚኒስትሩ ጦርነት ተደርጎ መጨረሻ ላይ ወደ ድርድር መምጣት የማይቀር ስለሆነ ተጨማሪ ጉዳቶች ሳይከሰቱ መነጋገሩ ይበጃል ብለዋል። ሸኔ ተብሎ በመንግስት በኩል ከሚጠራው ቡድን ጋር ሲደረግ የነበረው ድርድርም የሚፈልገውን ውጤት ሳያመጣ መጠናቀቁን የገለጹት ሚኒስትሩ በማንኛውም ጊዜ ተደራዳሪዎቹ ፍላጎት እስካላቸው ድረስ ታጥቀው ከሚንቀሳቀሱ ኃይሎች ጋር የሚደረገው ድርድር መቀጠል አለበት ብሎ መንግስት እንደሚያምንና ዝግጁ መሆኑን ተናግረዋል። በአማራ ክልልም በክልሉ መንግስት እንዲሁም በተለያዩ አካላት የሰላም ጥሪ እየቀረበ መሆኑን አውስተዋል። ከባለፈው አመት ሚያዝያ ጀምሮ በአማራ ክልል የጸጥታ መደፍረስ የተከሰተ ሲሆን ይህም በክረምት ላይ አገርሽቶ ክልሉ የፌዴራል መንግስት አስፈላጊውን የህግ ማዕቀፍ እንዲተገብር ባደረገው ጥሪ መሰረት የአስቸኳይ ጊዜ አዋጅ ታውጆ የመንግስት የጸጥታ ኃይሎች በተለምዶ ፋኖ እየተባሉ ከሚጠሩት የታጠቁ ኃይሎች ጋር ግጭት ውስጥ ገብተው መቆየታቸው የሚታወስ ነው። የአውሮፓ ህብረትና አጋሮቹ አማራና ትግራይን ጨምሮ በአራት ክልሎች ውስጥ የተፈናቀሉና ተቀባይ ማህበረሰቦችን ለመደገፍ የሚውል የ2.7 ቢሊዮን ብር ፕሮግራም ይፋ አደረጉ። ህብረቱ ለሶስት ዓመታት የሚተገበረውን መርሃ ግብሩን ትላንት ይፋ ያደረገ ሲሆን መርሃ ግብሩ በአፋር፣ አማራ፣ ቤንሻንጉል ጉምዝና ትግራይ ክልሎች ውስጥ የሚተገበር ነው። መርሃ ግብሩን በክልሎች ውስጥ የሚገኙ የተፈናቀሉ ሰዎችና አስተናጋጅ ማህበረሰቦችን ኑሮ መልሶ መገንባት፣ ዘላቂ ውሃና ንጽህና አገልግሎት በማቅረብ ላይ የሚያተኩር ነው። የአውሮፓ ህብረት መርሃ ግብሩን ይፋ ያደረገው ከዓለም አቀፉ የስደተኞች ድርጅት አይኦኤም፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ዩኤንኤችሲአር፣ ከጀርመኑ የልማት ተቋም ጂአይዜድ እና ከጣሊያን የልማት ትብብር ኤጀንሲ ጋር በመተባበር ነው። ህብረቱ በመግለጫው እየተከሰቱ ያሉት የውስጥ ግጭቶችና ድርቅ በኢትዮጵያ ኢኮኖሚ፣ የምግብ ዋስትናና የመሰረታዊ አገልግሎቶች ተደራሽነት ላይ አስከፊ መዘዝ እንዳላቸው ጠቁሟል።
የተለየ የህዝብ ጥቅም ያለባቸውን በመንግስት ባለቤትነት የተያዙ የለማ ድርጅቶች የሚኒስትሮች ምክር ቤት ሳይወስን በከፊል ወይም በሙሉ ወደ ግል እንዳይዞሩ የሚገድበው የመንግስት የለማ ድርጅቶች አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት ትላንት ባካሄደው መደበኛ ስብሰባ በመንግስት ባለቤትነት የተያዙ የለማ ድርጅቶችን አስመልክቶ ተዘጋጅቶ በነበረው ረቂቅ አዋጅ ላይ የመንግስት የለማ ድርጅቶች ጉዳይ ቋሚ ኮሚቴ ያቀረበውን የውሳኔ ሐሳብ አድምጦ ውይይት በማድረግ አዋጅ እንዲሆን በሙሉ ድምጽ አጽድቋል። በ13 ክፍሎችና በ48 አንቀጾች የተዋቀረው አዋጁ የመንግስት የለማ ድርጅቶች የሚዋሃዱበት፣ የሚከፋፈሉበትና የሚፈርሱበትን ግልጽ ያሰራር ስርዓት ለመደንገግ አስፈላጊ በመሆኑ የተዘጋጀ እንደሆነ ተገልጿል። እንዲሁም የለማ ድርጅቶቹ ትርፋማነታቸውን በማይጎዳ መልኩ የህዝብ አገልግሎት ግዴታቸውን በውጤታማነት ስለሚወጡበት ሁኔታ በግልጽ የሚደነግግ ነው ተብሏል። መንግስት ህዝብን ወክሎ ለሚፈጸመው ተግባር ግልጽነትና ተጠያቂነትን በጠበቀ መልኩ ተግባርና ኃላፊነቱን እንዲወጣ ለማድረግም ወሳኝ ነው ተብሏል። አምና መጋቢት ወር ማገባደጃ ላይ የተላከላቸውን ረቂቅ አዋጅ ላለፉት 9 ወራት ሲመረመር እንደቆየ የገለጹት የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዶ በረቂቁ ላይ ማሻሻያዎች መደረጋቸውን ለምክር ቤቱ አስረድተዋል። ከዚህ ውስጥ በረቂቅ አዋጁ የመንግስት የልማት ድርጅቶች የሚሸጡት ወይም ወደ ግል የሚዞሩት ይህንን ለመደንገግ በ2012 ዓ.ም የወጣውን አዋጅ ተመስርቶ እንደሆነና የመንግስት ሆልዲንግ ኩባንያ የሚያስተዳድራቸውን የልማት ድርጅቶች በቦርዱ ፍቃድ እንዲሸጥ ሊወስን እንደሚችል የተገለጸውን ድንጋጌ ነው። ቋሚ ኮሚቴው በዚህ ድንጋጌ ላይ በመንግስት ሆልዲንግ ኩባንያ ስር ያለና የተለየ የህዝብ ጥቅም አለበት ተብሎ የሚለይ የመንግስት የልማት ድርጅት ሙሉ ለሙሉ ወይም በከፊል ወደ ግል ሊዞር የሚችለው በቦርዱ የሚቀርበው የውሳኔ ሀሳብ በሚኒስትሮች ምክር ቤት ሲጸድቅ ብቻ እንዲሆን ማሻሻያ አድርጎበታል። በዚህ ድንጋጌ መሰረት የተለየ የህዝብ ጥቅም አለባቸው ተብለው የሚታሰቡ የልማት ድርጅቶችን ዝርዝር የሚኒስትሮች ምክር ቤት በሚያወጣው ደንብ እንዲወሰን ስልጣን ተሰጥቷል። እንዲሁም ቋሚ ኮሚቴው በረቂቅ አዋጁ ለመንግስት የልማት ድርጅት የቦርድ አባል የሚሆን ሰው ከሶስት ለማይበልጡና ተወዳዳሪ ላልሆኑ የልማት ድርጅቶች በተመሳሳይ ወቅት የቦርድ አባል መሆን ይችላል የሚለውን ድንጋጌ ከሁለት ለማይበልጡ በሚል ገድቦታል። በማሻሻያው የልማት ድርጅቶች የቦርድ አባላትን ብዛት ከፍተኛ ቁጥር ከ9 ወደ 11 ከፍ እንዲል ተደርጓል።